አድማጮች የህዝብ ባንክ የናንተ ባንክ የሁላችን ባንክ ሁሌም የሚተማመኑበት ባንክ የርሶ ባንክ የጋራችን ባንክ የብልጽግናችን ባንክ ወዘተ በእንደዚህ አይነት የባንክ ማስተዋቂያዎች ናላውት እንደዞረ እርግጠኛ ነኝ። ነገር ግን ይህ እውነት አይደለም። ሁሉም ባንኮች የተቋቋሙበት የራሳቸው ይወከሉበት ብሔር አላቸው። ዛሬ ይሄንን እነግራችኋለሁ። በታምኑም ባታምኑም ኢትዮጵያ ውስጥ ከሶስት ባንኮች ውጪ ሁሉም የብሔር ባንኮች ናቸው። ዛሬ ይህ ዝርዝር ደርሶኛል እነግራችኋለሁ። እሺ፣ ወጋገን ባንክ የትግሬ፣ አንበሳ ባንክ የትግሬ፣ ኦሮሚያ ህብረት ስራ ባንክ የኦሮሞ፣ አዋሽ ባንክ የኦሮሞ፣ ኦሮሚያ ኢንተርናሽናል ባንክ የኦሮሞ፣ አቢሲኒያ ባንክ የአማራ፣ አባይ ባንክ የአማራ፣ ንብ ባንክ የጉራጌ፣ ደቡብ ግሎባል ባንክ የደቡቦች፣ ንግድ ባንክ የባለጊዜዎች ባንክ ነው። በነገራችን ላይ ንግድ ባንክ የባለጊዜ ብሔሮች ባንክ ነው ማለት ነው። ለምሳሌ በፊት ባለጊዜዎች ማን እንደነበሩ እናንተ ታውቃላችሁ። ያኔ ንግድ ባንክ የባለጊዜ ብሔር ነበረ የያዘው። አሁን ደግሞ የአሁኑ ባለጊዜ ብሔሮች ይዘውታል ማለት ነው። ንግድ ባንክን ልክ እንደ ፋና ቴሌቪዥንና ራዲዮ ባለጊዜ ብሔሮች ናቸው የሚያሽከረክሩት ማለት ነው። ንግድ ባንክን እንደምታውቁት ንግድ ባንክ ከሁለት ዓመት በፊት አካባቢ ላይ ለባለጊዜዎች ያለ ክድ ዝም ብሎ አበድሮ ማለት ነው፣ ምንም ሳይቅድ ከአቅም በላይ ያለ ጥሩ ማስያዣ አበድሮ ካሽ ሁሉ አጥሮት እንደነበር ታውቃላችሁ። ለደንበኞቹ የቃሽ እጥረት አለብኝ እስከ ማለት ደርሶ እንደነበር ያው ሁላችሁም ታውቃላችሁ። አሁን ያው ንግድ ባንክ የማን እንደሆነ ግልጽ ነው፣ የባለጊዜዎች ነው ማለት ነው። ባለጊዜዎቹንም ስለምታውቋቸው። ሌላው ደግሞ በሃይማኖትም ጀምሯል አሁን ባንክ። ለምሳሌ ብርሃን ባንክ የጴንጤዎች ነው። አንድ ሰው ወደ ብርሃን ባንክ ሂዶ ለመቀጠር ቃለ መጠየቅ ላይ በተለይ ካንገቱ ሾልኮ የወጣ ማተብ ከታየ ያው አያልፈው ማለት ነው። ድንገት ተሳስቶም ካለፈ እድገት አያገኝም። ብዙ ጊዜ ሌሎች ባንኮች ላይም ከብሔራቸው ውጭ የገቡ ይሄ ያጋጥማቸዋል ማለት ነው። 4 እና 5 ዓመት ከአንድ ቦታ ላይ ሳይንቀሳቀስ ከአንድ የእድገት እርከን ላይ ሳይንቀሳቀስ በ2 እና በ3 ዓመት ወደ ከፍተኛ የአስተዳደር ስራዎች እስከ ማናጀርነት የደረሱትን ያው ሁሉም ያውቃል ማለት ነው። ስለዚህ ይሄ ነው ትልቁ ጉዳት ማለት ነው። የብሔር ባንክ እየተስፋፋ ነው አሁን ላይ ኢትዮጵያ ላይ። እሱ ብቻም አይደለም፣ የሃይማኖቱ ደግሞ አሁን ላይ አስፈሪ ነው። ሌላው አሁን ከብርሃን ባንክ ውጭ ለምሳሌ እነ ዘምዘም ባንክ ያው መጥተዋል፣ ያው የታወቀ ነው። ስለዚህ ወደፊት አስጊ ሁኔታ ነው የኢኮኖሚ ሲስተም ማለት ነው። ለምሳሌ አሁን ሌላው ደግሞ ገና ከመመስረቱ ሲዳማ ክልል ሆኖ ገና ከመመስረቱ ሲዳማ ባንክ ተብሎ አሁን አክሲዮን ሽያጭ ተጀምሯል። እና አሁን ላይ በብሔርና በሃይማኖት እየተቋቋሙ ነው ብዙዎቹ ባንኮች። ይሄ ፋሽኑ ሆኗል። ስኬታማም እየሆኑ ነው ለጊዜው። ይህ ይመስለኛል በተለይ የነ አዋሽ ባንክ የነ አቢሲኒያ ባንክ የነ ኦሮሚያ ህብረት ስራ ባንክ ትርፍ ስታዩ በጣም ማስደንጋጭ እና ኃይለኛ ነው። ያው በብሔር የተቋቋመ በብዛት በጣም ትርፋማ እየሆኑ ነው። ከዚህ ውጪ ደግሞ ከብሔር ውጪ የተቋቋሙት ሶስቱ ባንኮች አሁን ምነግራችሁ ስታክ አድርገዋል። ለምሳሌ ዳሽን ባንክ፣ ዘመን ባንክና እናት ባንክን አሁን ለምሳሌ እነሱ ከብሔር ውጭ የተቋቋሙ ናቸው። እድገታቸውም ያን ያክል አይደለም፣ ስታክ አድርገዋል። በእርግጥ የሆነ ሰዓት ላይ ያሸንፉ ይሆናል እነዚህ ከብሔር ውጭ የተቋቋሙ ባንኮች። እነዛ በብሔር የተቋቋሙ ባንኮችም ዋጋ ይከፍሉ ይሆናል የሆነ ሰዓት ላይ ግን አገሪቷንም ጭምር ዋጋ ማስከፈላቸው አይቀርም፣ የባንክ ሲስተም ክራሽ ሲያደርግ ማለት ነው።
እንደው ባንኮች በእናታችሁ እባካችሁ ስለ ፈጠራችሁ ብላችሁ መጣችሁ ደብተር ክፈቱ አትበሉኝ። እኔ የብሔር ባንክ ደብተር አልከፍትም። እየመጣችሁ አጨቅጭቁን አጨቅጭቁን። ስለዚህ ያው ወደፊት የውጭ ባንክ መግባቱ አይቀርም። ደስ የሚለኝ ነገር ወደፊት የውጭ ባንክ መግባቱ አይቀርም። ያኔ ሁሉም በብሔር የተሰገሰገው ባንክ ያኔ እንደሚሽመደመድ እርግጠኛ ነኝ። ግን የሚገርመው የሀገሪቷንም ኢኮኖሚ በዛው ልክ እንደሚያሽመደምደው ያው ይሄ ነው በጣም የሚያስቆጨው። ስለዚህ ከብሔር ውጭ የተቋቋመው ባንክ አሁን ለማግኘት በጣም ከባድ ነው። እንግዲህ ፈጣሪ ያስተካከለልን ነው የምንለው። ለምሳሌ አሁን ሰራተኛ ቅጥር ላይ ከብሔር ውጭ አንዳንዴ አልፎ አልፎ ይቀጥራሉ። ከዛ ውጭ ግን ሂውማን ሪሶርስ ማኔጅመንት ላይ ወይም የሰው ኃይል አስተዳደር ቅጥር ላይ ለቃለ መጠይቅ የሚቀመጡት ያው ተመርጠው ነው ያንን በብሔር ፊልተር የሚያደርጉት ማለት ነው። እንደው ጥያቄው ሳይሆን ቋንቋውን ራሱ ካወራላችሁ ከባንኩ ብሔር ጋር የሚገናኝ ቋንቋውን ካወራላችሁ በቂ ነው፣ ያልፋል። ስለዚህ እንደዚህ አይነት ዘግናኝ ነገሮች ነው አሁን ላይ ያሉት። ፈጣሪ ይጠብቅልን፣ ፈጣሪ ያስተካክልን ነው የምንለው። ምንም ማድረግ አይችልም። አንድ ቀን መንጋቱ አይቀርም።